እንዴት ነህ? ሰላም ነው? እንዴት ነሽ? አብሎ እባክህ እና አንድ ነገር ተባለኝ። ችግር የለውም። ዲሽ የተበላሽቶብኝ ነበር፣ ታስተካክልልኝ? ችግር የለውም። እናቴ ሮማንስ ፊልም እያየሁ ነበር እና እንዳያመልጠኝ ብዬ ነው። እባክህ በጣም አሪፍ። እንደምን? ችግር አለ? ተገኝ። አመሰግናለሁ። ብርቱካን እባላለሁ። መራዊ እባላለሁ። መራዊ በጣም ቆንጆ ነህ። አይኔን አሳሳትኩ። አመሰግናለሁ። አይንሽ ብቻ አሳስቶ ይበቃል። እንግዲህ ያው ሳሎኔን አይተከዋል አይደል? መኝታ ቤቴን ግን ማየት ሳይኖርብህ አይቀርም። ኦኬ። አልጋሽ ብራንድ ነው? ያው ኦሪጂናሉ መሆኑን ለማረጋገጥ እንግዲህ ማርኩን ማየት አለብህ። ደስ ይለኛል። እንሂዳ። አሪፍ ቴክኒሽያን ነው። ባሌ ግን ሲሰራ ያው ዊክስ ግን አለ የሚለው እና ነካኩ ነካኩ እንደ ማለት ነው። አንዴ ወይኔ ባሌ መጣ። ባሌ መጣ ማለት አንቺ የግልሽ የራትሽ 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 ማለት እና የመንግስት ባላ ነው እንዴ? እንዴ በሰማና ገባሽ ማለት ተፈራርመን ምን ምን ማለት ነው? እንዴት ትቀልጃለሽ እንዴ? እኔ ቤት ልጅሽ እንዴ? ወይኔ ጉዴ! በመስኮት ወጣ በዚህ በቁም ሳጥን ውስጥ ተች ወይ አልጋውን ትሌልም ክፍተት ይለው እንዴ? አረ በእናትሽ አትቀልጪ! አረ አረ እባክህን ተረጋጋ። ምንም ችግር የለውም፣ አትደናገጥ። ቆይ አትደናገጥ ትላለች። አዎ ምንም ችግር የለም፣ አትደናገጥ። ምንድን ነው የማልደናገጠው? እኔ እኮ ለሰፈሩ እኮ አዲስ እኮ ነኝ። እሺ ምን አይነቷ ደረቅ ነሽ በእናታችሁ! ለሰፈሩ አዲስ ነኝ። ምን ላድርግሽ አሁን? በእናትሽ ነው። ምንም ችግር የለውም። ሰፈሩን እኔና ባለቤቴ በደንብ አድርገን እናላምድሃለን። አንቺ ምንድን ባልሽ ምንም አይልሽ። እጭ አትፍራ፣ እኔ ፈሪው እንዳልወድ ና እንደውም አስተዋውቀሃለሁ። ጭራሽ እኔ እዚህ ቤት ነገር እንደውም ግራ እያጋባኝ ነው። ለምንድን ነው ግራ የሚገባ? ዲሽ ልትሰራ እኮ ነው የመጣው። ዲሽን ደግሞ በደንብ አድርገህ ሰርተኸዋል። መጣሁ። ውድ ሰላም ነሽ? ቁጭ በል። ደህና ነኝ። ሰላም ሰላም። ማን ነው እሱ? ዲሽ ሊሰራልኝ መጥቶ ነው። ከትላንትና ወዲያ ምጣድ የሚሰራ ሰው መጣ። ስራ ፍሪጅ የሚሰራ አይ፣ ደግሞ ዲሽ። ምን ላድርግ እንግዲህ? ያው ታውቀዋለህ፣ የኤልፓን ነገር የኛ ሀገር መብራት ስለሆነ ሁሌ መቆራረጥ ነው። እንዴት ላድርግ ታዲያ? በቃ ያው ባገኘሁት አጋጣሚ እንግዲህ ማሰራት ነው። ለዛ ብዬ ያው ትንትሩ ተበላሽቶ ዲሽዋ ተበላሽቶ ልሰራላት እንትን ብዬ አንሶላ ዲሽ እንትን ልብስ እኮ እንዳይበላሽ ልብስ እንዳይቆሽሽ አንሶላውን ሰጠችኝ። አዲስ ልብስ ነው ይሄ። አንተ በእንትን በባሏ ነህ? አይ ምጣድ ሰራት ምን እንዴ? በቃ እንግዲህ እንትን በሉ ያው ተሰርቼዋለሁ። እንግዲህ እንትን በሉ እሺ። ይሰራልሽ ቁጭ በል እስኪ መጀመሪያ የሰው ቃል ወድ ያውቃችሁ እንደነበር አጣጥፌ አሳምሬ አምጥቻለሁ። በሉ እንግዲህ መልካም ጊዜ። እሺ በሉ አጣጥፋ። እንዴት አይነት መልካም ልጅ መሰለ። እውነት እስቲ እንግዲህ እሱ የሰራውን ያው በኋላ አንተ ደግሞ ቼክ ታደርገዋለህ። ካልሰራ ታከማለህ።